የኢኖቬሽንና ቴክኖሎጂ ሚኒስቴር በኢትዮጵያ የሴቶችና ወጣቶችን የዲጂታል ዕውቀት ለማሻሻል የሚያስችለውን ስምምነት ከተባበሩት መንግስታት ድርጅት የካፒታል ልማት ፈንድ ከዓለም አቀፍ የቢዝነስ ማሽን ኮርፖሬሽን ጋር ተፈራረመ። የኢኖቬሽንና ቴክኖሎጂ ሚኒስቴር ዴታ ሁሪ አሊ ስምምነቱ በኢትዮጵያ የተጀመረውን የዲጂታል ኢኮኖሚ እንቅስቃሴ ለማሳደግና ወሳኝ ሚና ይኖረዋል ነው ያሉት። በስምምነቱ መሰረትም ለወጣቶች በተለይም ደግሞ ለሴቶች በኦንላይን ትስስር አማካኝነት የዲጂታል ቴክኖሎጂ ዕውቀታቸውን የሚያጎለብቱበት ስልጠናም ይሰጣል ነው ያሉት። ከትንሽ ጀምሮ እስከ ኤሌመንታሪ ዩኒቨርሲቲ ከዛ ደግሞ በፕሮፌሽናል የሚሰጡ ስልጠናዎች ናቸው ማለት ነው። በፕላትፎርም ነው የሚካሄዱ፣ በኦንላይን የሚወሰዱ ስልጠናዎች ናቸው። ስለዚህ የሰው ልጅ እውቀት ኑሮ ቴክኖሎጂ መጠቀም አለበት ነው። ስለዚህ ቴክኖሎጂ ብቻ ሳይሆን እውቀቱ መሰረታዊ ነገር ስለሆነ ነው ዲጂታል ሊትረሲ። እኛም ዲጂታል 2025 ላይ ዋናው ስራችን ዲጂታል ሊትረሲ ነው። የምናለማቸው የምንጠቀማቸው ማንኛውም ቴክኖሎጂ እውቀትን መሰረት ያደረገ መሆን አለበት። በተለይ ደግሞ በሴቶችና በገጠራማ አካባቢ የሚኖር የኢትዮጵያ ሕዝብ እውቀት ኑሮት ቴክኖሎጂውን እንዲጠቀም ለማድረግ ያለመ ነው። ሚኒስቴሩ ከወጣቶች ማዕከላትና ከትምህርት ተቋማት ጋር በመተባበር ኢንተርኔትን ለመጠቀም ምቹ ሁኔታዎች በሌሉባቸው አካባቢዎች የሚኖሩ ዜጎችን ተደራሽ ለማድረግ እየሰራ እንደሚገኝም ጠቁመዋል። የቴክኖሎጂ እውቀት ያላቸው ዜጎች ብቃታቸውን ወደ ተግባር እንዲቀይሩ ምቹ ሁኔታዎችን መፍጠር እንደሚገባም ጠቅሰዋል። በዚህ ረገድ ስምምነቱ ጉልህ አበርክቶ እንደሚኖረውም አንስተዋል። ብዙም ሰው ገጠራማ አካባቢ ይኖራል። እኛም እሱን ነው ታሳቢ ያደረግ ነው። ከትምህርት ውጭ ያለው ወይ ደግሞ በገጠር አካባቢ ያሉት ከነማ ጋር ነው መስራት ያለብን? የወጣቶች ማዕከል አንዱ ነው። እንደ አዲስ አበባም በሌሎችም ያው ብዙ ባይሆንም አሉ። አሁን ደግሞ ከትምህርት ቤቶች ጋር፣ ከተለያዩ የስልጠና ማዕከላት ጋር፣ ከቲቬት ከዩኒቨርሲቲ ጋር እንዴት አድርገን ተቀናጅተን እንሰራለን የሚለውን እየሰራን ነው ያለ። በተጨማሪም ስምምነቱ በዘርፉ የስራ እድል ለመፍጠር የሚከናወኑ ተግባራትን ለመደገፍ እንደሚያግዝም ገልጿል።